እንጀራ ኦሮሞ የጉራጌ አማራ የኩነማ የሃዲያ የሁሉም ዲቃላ ሩዝ ያለ ጅማ ኦሮሞ የሚባል ነገር ያለ ዛሬ እንግዲህ ዘንላችሁ የመጣ ነው ስለ ጅጅክያ ነው ጅጅክያ እንግዲህ ሰሞኑን በጣም በጣም በሚገርም ሁኔታ በጣም ተናዳ ተማለች ራስዋን እና ደግሞ በጣም ብዙ ሰዎችን ስትሳደብ ነበር ኦሮሞችን ስትሳደብ ነበር የገዛ ልጆቿንም ናቲና ሳምሪን ስትሳደብ ነበር አዎ ትክክል ነህ አዬ እንግዲህ ጅጅክያን እንደምናውቃት እዚናት ስትባል እዛጋት እንገኛለች ከሰሞኑ ደግሞ እንግዲህ እኔ ነኝ ይያለች በጣም በኃይለኛው በስድቡ መታለች ስለሷ ደግሞ ሰፋ አድርገን ያለው ነገር እናቀርብላችኋለን ማለት ነው አዎ ልክ ነሽ ሰልፍዬ እንግዲህ ጅጅክያን ሁላችንም እንደምናቃት በጣም ሶሻል ሚዲያ ላይ በስፋት በመሳደብ ነው የምትታወቀው ነገር ግን 2021 ከመጣ ጀምሮ የተሻለ ነገር እየታየባት ነበር ጥሩ ነገር እያሳየች ነበር ከልጆቿ ጋርም ከናቲ ጋር በተለይ ጥሩ ቅርርብ አላት አብረውም ላይ ቢገባሉ እና ጥሩ ነገር የተሻለ ነገር እያመጣች ነበር ከሰሞኑ ግን በሚገርም ሁኔታ በጣም ብዙ ሰዎች ሰልፍ አድርገው ነበር ለዶክተር አብይ አህመድ ድጋፍ ሰልፍ በዛ ሰልፍ ምክንያት በ2001 የተሻለ ብትመስልም ግልብጥ ብላ ባንዴ ወደ ነበረችበት ተመለሳለችና በዛ ሰልፍ ምክንያት እንግዲህ በጣም ተናዳለች በጣም ከሚገባው በላይ ነው የተናደደችው ምናልባት ከኢንትሮ በፊት ያስገባነው ራፍ ላይ ታችሁታል እዛ ላይ እንግዲህ እንዳለችው በጣም ብዙ ሰዎችን ተሳድባለች ኦሮሞዎችን ሀሞቴ ሌላቸው ማትረቡ በተለይ ጅማ አካባቢ እንግዲህ ብዙ ሰው ዶክተር አብይን ድጋፍ ላይ ወጥቷል ጅማ በሙሉ ኦሮሞ የለም ዲቃላ ነው ብላ ተሳድባለችና ይሄ ነገር ትንሽ በጣም እኔ እንደ ግል አስተያየት ብዙ ጊዜ እኛ ኢትዮጵያኖች አንዳንዴ ችግር አለብን በያስባለው የፖለቲካ አመለካከት ሰዎች የተለያየ የፖለቲካ አመለካከት እንዲኖረን መኖርም አለበት ብለን ማመንም አለብን በያስባለው ዶክተር አብይን ከወደዱት የወደዱት ሰዎች መደገፍ ሰላማዊ ሰልፍ መውጣት መብታቸው መሆን አለበት ብዬ ነው ማስበው እሱን ደግሞ የሚጠሉት ሰዎች ልክ በዛውን ያክል ዶክተር አብይ አልተመቸንም በዚህ ስራው አልተመቸንም ብለው ሰላማዊ ሰልፍ መውጣት አለባቸው የሚል አመለካከት አለኝ መንግስትም ይሄንን ነገር መፍቀድ አለበት ብዬ ነው ማስበው ግለሰብም ህዝቡም እንደዚህ አይነት ነገርን ማመንና መቀበል አለበት ብዬ አስባለሁ ካልሆነ ግን ዶክተር አብይን የሆነ አካል ደግፎ ሰላማዊ ሰልፍ ወጣ ከተባለ ሌላውን አካል ደግሞ አሁንም ሰላማዊ ሰልፍ ሲወጣ እርስ በርስ መበሻሸቅ መሰዳደብ እርስ በርስ መደባደብ እንደበፊቱ አሁንም ከተመለሰን በጣም ብዙ ችግር እንዳለብን ነው እስካሁን የምረዳውና ጅጅክያ ዶክተር አብይን ደግፈው የወጡ ኦሮሞዎችን በሙሉ ከየትኛውም ቦታ የወጡ ኦሮሞዎችን በሙሉ እናንተ ኦሮሞ አይደላችሁም ሀሞተቢስ ልብ የላችሁም እማትረቡናችሁ ምናምን ብላ በጣም በነዴት ራሷን እስከማትደርስ ስትሳደብ ነበር እና እንደውም በጣም የሚያስጠላው ስድብ ደግሞ ዲቃላ ናችሁ ብላ ስትሳደብ ነበር አዎ ትክክል ነህ አዬ ሲጀምር እሷ ከማንንም አይደለችም ማንንም መስደብም ማነሳሳትም እንደዚህ ወደ ሌላ ወደ ሀመጽም ማስገባት አትችልም በመሰረቱ ማለት ነው ምክንያቱም እሷ ያለችው አንድ የተሻሻለ ሀገር ላይ ሰላማዊ ሀገር ላይ እየኖረች የራሷን የመንግስትም ይሁን የሚዲያ ሰፖርት እያገኘች የምትኖር ሰው ናት ሆኖም ግን ሌላው ህብረተሰብ በራሱ አእምሮ ያመነበትን የፖለቲካ ፓርቲ ያመነበትን ሰው ደግፎ ያመነበትን ስራ ሰርቶ ለሚኖረው ህብረተሰብ እሷ ይሄን ያህል ተጽዕኖ ፈጣሪ ሆና ሌላው ላይ የህይወት ለውጥ ማምጣት አለባት ብዬ አላስብም እኔ በመሰረቱ ማለት ነው ምክንያቱም ከዚህ በፊት ብዙ አረብ ሀገራት የሚኖሩ እህቶቻችንን ውጡ እያለቻቸው ሰልፍ ውጡ እናንተ እንዴት ተከለከላላችሁ እያለች በወጡ ሰዓት ስንት ችግር ውስጥ እንደገቡ ስንት ነገር እንደደረሰባቸው ሁላችንም የምናውቀው ነገር ነው እና ስለዚህ ሁላችንም ልንነቃባት ይገባል ነው እኔ ብዬ ለማለት የምወደው
በቃ እሷ ጥሩ አይደለችም። የራሷን ቢዝነስ ልትሰራብን ሊሆን ይችላል። እሷ የራሷ አካሄድ ሊኖራት ይችላል። ግን ህብረተሰቡ ለእሷ ጆሮ መስጠት የለበትም። አስፔሻሊ አሁን ሰልፍ ላይ ራሱ እዛ እንትን ኮመንት እየሰጧት ነበር፣ ተገደን የወጣ ነው ምናምን ምናምን። የፈለጋችሁትን ማድረግ ትችላላችሁ። ሲጀምር እሷ እኮ የማንም መሪ አይደለችም። እሷ የማንም ተቆጣጣሪም አይደለችም። ስለዚህ ይሄንን ነገር እንረዳ እባካችሁ። ያመናችሁበትን እንጂ ሰው ያላችሁን አይደለም ማድረግ ያለባችሁ። ስፔሻሊ ደግሞ ሚዲያ ላይ ቁጭ ብለው እንደዚህ ወሬ የሚያዋክቡ ሰዎች ከምንም አይደሉም። እንደማይጎዱ ጠንቅቀው ያውቃሉ። እዛ ጋር የሚጎልባቸውም ጥቅም የለም። ህብረተሰቡ በመበጥበጡ የነሱ ሚዲያ ቢዝነስ ይሰራል። በቃ ይሄንን ብቻ ታርጌት አድርገው የሚንቀሳቀሱ ሰዎች አሉና ይሄንን ከግምት ውስጥ አስገብተን ራሳችንን በቃ ራሳችን በወሰን ነው አቅጣጫ ብንመራ የተሻለ ነው ብዬ ለማለት ነው። እኔ የምወደው የተወገዘ ስድብ ነው የተሳደበችው ራሱ ማለት ነው። እንደዚህ ተብሎ አይሰደብም፣ የሰው ልጅ አይሰደብም እንደዛ ተብሎ። ብቻ እሷ ብዙ ነገር ትናገራለች። ያው በጣም ይደብራል ንግግሯ ራሱ አይደል? አይ አው ልክ ነሽ። እንግዲህ ከዚህ ጋር ተያይዞ እነሱ ዶክተር አብይን ድጋፍ የወጡትን ሰዎች በተሳደበች ቁጥር ዲቃላ ብላ በተደጋጋሚ ስትሳደብ ነበረ። እንግዲህ ጅማው ያሉ ሰዎች ጅማ ተወልደው ቢያድጉም ኦሮምኛ አቀላጥፈው ቢናገሩም ምንጫቸው የዘር ምንጫቸው ወይ አማራ ወይ ጉራጌ ወይ ትግሬ ወይ ደግሞ ከደቡብ አካባቢ ናቸው ብላ ስትሳደብ ነበር ደጋግማ። ይሄ ነገር እነዚህ ሰዎች ዲቃላዎች ናቸው ብላ ስትሳደብ ነበር። ይሄ ስድብ ደግሞ እሷም እንዴት እንዳገናዘበችው አላቅም እንጂ የራሷን ልጆችም ይነካል። ሰው አንዳንዴ አርቀን ማሰብ አለብን ብዬ አስባለሁ። እነዚህን ሰዎች ዲቃላ ናቸው ካለች እሷንም ልጆቿን ሳምሪና ናቲንም እንደ መሳደብ ነው የምቆጥረው። ምክንያቱም ሳምሪና ናቲ እሷ እንግዲህ እሷ እንደምትናገረው ኦሮሞ ነኝ ብላለች፣ የወለደቻቸው ደግሞ ከሌላ ብሔር ነው። ስለዚህ እነሱንም ዲቃላ ብላ እየተሳደበች እንደሆነ ነው የሚገባኝ። እና ይሄ ነገር የምታደርገው ነገር በአጠቃላይ ዲቃላ ብሎ መሳደብ አግባብ አይደለም፣ ጥሩ ነገርም አይደለም። ነገር ግን ይህንን ስትሳደብ ልጆቿንም እየሰደበች እንደሆነ እንዴት ማገናዘብ እንደ ተሳናት አላቅም። በእርግጥ ሳምሪም ፋኒም ከነ ባለቤቶቻቸው በጣም ጥሩ ልጆች፣ በጣም ስርዓት ያላቸው፣ አገርን ባህልን ሁሉ ነገር የሚያከብሩ ጥሩ ልጆች ናቸው። ነገር ግን እሷ እነሱንም እየሰደበቻቸው እንደዚህ አይነት ጨዋ የሆኑ ባህል የሚያከብሩ ሁሉን ነገር የሚያከብሩ ልጆችንም ሳታውቀው ምናልባት አስባው ትሳደባለች ብዬ አላስብም፣ ግን ሳታስበው እነሱንም እየተሳደበች እንደሆነ ነው እየገባኝ። ይሄ ነገር አይ ዶንት ኖው እነሱም ምናልባት በውስጥ እንደዚህ አይነት ነገር እንድታቆም ቢመክሯት በእርግጥ ላትሰማቸው ትችላለች ብዬ አስባለሁ። ጥሩ ነገር ነው፣ ምክንያቱም ይሄ ስድቧ እነሱንም እየሰደበቻቸው ነው። በተለይ ከነናቲ ጋር ከነሳምሪ ከተጣላች ቆይታለች ከሳምሪ እና ፋኒ። ከነናቲ ጋር ግን በጣም ክሎዝ የሆነ ሪሌሽንሽፕ አላቸው፣ ጥሩ የሆነ ግንኙነት አላቸው በዚህ ሰዓት። ስለዚህ እነሱን መሳደብ የለባትም። ናቲና ጓደኛውም ጄሪም አሁን ከተለያየ ብሔር ናቸው። ሰዎች እንዲቃል እያለች በተሳደበች ቁጥር የናቲ ጓደኛ ጄሪ አርግዛለች እየተባለ ነው፣ ልትወልድ ነው። ሳምሪና ፋኒም ወልደዋል። ልጆቿን እና የልጅ ልጆቿን ጭምር እየተሳደበች እንደሆነ ነው የሚገባኝ። እና ይሄ ነገር ጥሩ አይደለም ሰልፍዬ። አዎ ትክክል ሀዬ። እሷ ያው እንግዲህ ሚዲያ ያከበራት እብድ ናት ብዬ ነው እኔ በእውነት ልወስድ የምችለው። ምክንያቱም እንዳልከውም አንድ ሰው አንዱን ጣቱን ሌላው ላይ ሲጠቁም አራቱ ጣቶቹ ወደ ራሱ ነው የሚጠቁሙት የሚባል አባባል አለ። እና እንዳልከው አሁን የእሷ ልጆች የልጅ ልጆቿን ጭምር ነው እዚህ ውስጥ እያካተተች ያለችው። ብቻ እኔ ህዝቡ ሊያውቀው የሚገባው ነገር ምንድን ነው? እሷ ለብሯ ነው እሷን መስማት እንደሌለበት ነው። ማንኛውም ብሔር ይሁን ማንኛውም ሰው ይሁን ሲጀምር ኢትዮጵያዊ ብሔር አይደለም የሚለየው። በቃ ኢትዮጵያውያን እኛ አንድ ነን፣ እግዚአብሔር ይመስገን። ሀገራችንን ወደ ሰላም ሊያመጣልን ባለበት ሰዓት እግዚአብሔር እሷ ደግሞ እንደገና በአዲስ ስትንቀሳቀስ ትላንትና በልጆቿ በኩል በቃ ጥሩ ስሜት እያሳየችን ጥሩ ፊት እያሳየች መጣች። ዛሬ ደግሞ አዲስ ነገር ሲመጣላት ተገልብጣ ህዝቡን ልታነሳሳ ህዝቡን ልታበጣብጥ ነው ልትመጣ የፈለገችው። ስለዚህ እንንቃባት እና ኢንኬዝ ይሄ ቪዲዮ እንኳን ከደረሰሽ
አንቺ ቢያንስ ለልጆችሽ ለልጅ ልጆችሽ እንኳን ጭንቅላት ልትጠነቀቂ ይገባል ማለት ካስተዋልሽው ማለት ነው። በታስተውይ ሲጀምር እንደዚህ አይነት ነገር አትናገሪም ግን በቃ አንቺ ባሁን ሰዓት እንደ አይነት ነገር መናገር ያለብሽ ሰዓት አይደለም ጅጅክያ እና ይሄን ነገር አቁምሽ በሰላማዊ ብትመጪ ህዝቡ ይቀበልሻል። በየትኛውም ቋንቋ ብትሳደቢ ስድብ ስድብ ነው። በቃ ኢትዮጵያዊ ኦሮምኛም ይሰማል አማርኛም ይሰማል። ሲጀምር አንቺ እኮ ኦሮምኛን ራስ እኮ አስተካክለሽ አትናገሪ በአማርኛ እኮ ነው የምትሳደቢው። ቢያንስ ቋንቋቸውን እንኳን አውርታ አይደለም ስትሳደብ የነበረው አማርኛ ያወራች አማራን ትሳደባለች። እና ይሁን አስፍቶ አለማሰብ ላይ ትንሽ ችግር አለባትና ይሄን ነገር ብታስተካኪ የተሻለ ነው ብዬ ለማለት ነው እኔም ወደውዬ። አው አንቺ እንዳልሽው እንግዲህ ምናልባት ጅጅክያ እኔ አሁን የተረዳሁት ምንድነው አንዳንዴ ሰዎች በተለይ በዘረኝነት እንትን ውስጥ እየጠበቡ ሲመጡ ከሌላ እንትን አልፈው እርስ በርስ ወደ ጎጥ ይወዳልና ከዚህ በፊት እንግዲህ ሌላ ብሔሮችን ነበር የምትሳደበው ወይ አማራን ወይ ትግሬን ወይ እንደዚህ ሌላ ብሔር ነበር የምትሳደበውና ኦሮሞዎችን እነሱን እንትን ብላ ከነሱ ደጋፊ ኦሮሞች ደጋፊ መስላ ሌላ ብሔሮችን ወይ አማራ ወይ ትግሬ ወይ ሌላ ብሔር ነበር የምትሳደበው። አሁን ግን በጣም አንዳንድ የዘረኝነት ሲጠብ ኦሮሞችን ከኦሮሞች ያንድ አካባቢ ኦሮሞ ከሌላ አካባቢ ኦሮሞ ጋር የተለየ እንደሆነ አንዱ ኦሮሞ ከሌላ ኦሮሞ የተሻለ አይነት እንደሆነ አድርጋ እርስ በርስ በጣም ዘረኝነት ሲጠብ ከዚህም በታች እየወረደ ይሄዳል እስከ መንደር አካባቢ ይደርሳልና የሱ አካሄድ አሁን እንደዛ ነው የሚመስለው። አሁን የጅማ ኦሮሞ ከወለጋ ኦሮሞ ከሸዋ ኦሮሞ ከአርሲ ኦሮሞ ወይ ምናምን ይያለች መከፋፈል ጀምራለችና ይሄ አካሄድ ደግሞ ለማንም ጥሩ አይደለም። ኦሮሞዎችም ቢሆኑ የጅማ ኦሮሞ ከወለጋ ኦሮሞ ከባሌ ኦሮሞ እኔ ይሄኛ ኦሮሞ ከዚህኛ ኦሮሞ ይሻላል ማለት አግባብ አይመስለኝምና ይሄ ነገር የዘረኝነት በጣም ያደገ ሲሄድ ወደ ታች ይወርዳልና እስከ ሰፈር ጎጥ ድረስ ይደርሳልና እሷ ወደዛ መሄድ ጀምራለች። በፊት ሌላ ብሔር ነበር የምትሳደበው አሁን ደግሞ ራሳቸውን አንድ አካባቢን ከሌላ አካባቢ ለማጋጨት አይነት የሚደረግ ጥረት ነው የሚመስለኝና ይህ ነገር ጥሩ ነገር አይደለም ለማንም ከወዲሁ ብታቆም ጥሩ ነገር ነው አንቺ እንዳልሽው ሰልፍዬ። አዎ ትክክል ነህ አይዬ። እሷ አሁን እንደዚህ ልታደርግ የፈለገችው አንጀት ልትበላ ፈልጋ ነው። አሁን just አንዱ አካባቢ የበለጠ አክራሪ ነው ብላ ስለምታስብ በቃ እነገሌ እንደዚህ ያድርገዋልና እነሱ መሃል ክፍተት ልፍጠር ብላ ነው የተነሳችው ሲመስለኝ ማለት ነው። ግን ሰው ትላንትና እንኳን እሷ ማስተዋል ብትችል ኖሮ ትላንት የመከላከያ ሰራዊትን ድጋፍ እንኳን ስታይ የተወሰነ መረጋጋት ነበረባት። በዛ ሰዓት በቃ ለሀገር ደማቸውን ያፈሰሱ ለሀገር የተዋጉ ለሀገር ልጆቻቸውን በትነው እየሞቱ ላሉት እንደዛ ሀገር መስሎ ነው ህዝቡ እንዳለ ሁሉም አካባቢ ነው የወጣው። ብሔር እንደዚህ አካባቢ እንደዚህ ሰፈር መንደር ቤተሰብ ብሎ የለየ የለም። እና አትሊስት ያ መማሪያ ሊሆናት ይገባ ነበር በዛው አንድነታችን ይቀጥል ወደሚለው ነበር መግባት የነበረባት ማለት ነው። የሷ ትልቁ ድክመት ያ ነው። ትናንትና ያደረግነው ነገር ዛሬም ልክ በዛው ሞራል በአንድነታችን እንጽና። ብሔር ሊከፋፈለን አይገባም። ሲጀመር የተከፋፈለ ብሔር የለም ያልተቀላቀለ ብሔር የለም። ይሄ ሁሉ የሚምንለው ነገር ነው። ሁሉም ተቀላቅሏል ሁሉም ተዋልዷልና እናትና ልጅ ልጅና የልጅ ልጅ እንደዛ ነገር ነው በአሁን ሰዓት ያለው ማለት ነው። ስለዚህ ይሄንን ሁላችንም ተረድተን በአንድነታችን እንቀጥል ለማለት ወዳለው አይይ በስተመጨረሻ እውነት ነው። እንግዲህ ለዛሬ ዘንላችሁ የመጣ ነው ይሄንን ይመስል ነበር። ቪዲዮዎችን ከወደዳችሁት ላይክ ሼር እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች ወደናንተ እንዲደርሱ የደወል ምልክቷን ተጭናችሁ የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን። እናመሰግናለን። መልካም ጊዜ።